ይስጥልኝ እንደምንላችኋል። 8 ሰዓት ሆኗል። ይህ የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። የፌዴራል ጠቅላይ አቃቢ ሕግ በሰኔ 16ቱ የቦምብ ጥቃት ተሳትፏል በሚል የተጠረጠሩ 5 ግለሰቦች ላይ በሽብር ወንጀል ክስ መሰረተባቸው። ጠቅላይ አቃቢ ሕግ በሽብር ወንጀል ክስ የመሰረተባቸው ጌቱ ግርማ፣ ብርሃኑ ጁፋር፣ ጥላሁን ጌታቸው፣ ባህሩ ቶላና ደሳለኝ ተስፋዬ ላይ ነው። አቃቤ ሕግ ሁሉንም ተከሳሾች ሰኔ 16 በነበረው የድጋፍ ሰልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ላይ ጥቃት ለማድረስ ብሎም በሀገሪቱ እየታየ ያለውን ለውጥ ለማደናቀፍ በጠቅላይ ሚኒስትሩ የሚመራ መንግስት መኖር የለበትም የሚል ዓላማ ይዘው እንደነበረ በክሱም ተጠቅሷል። እንደ ክሱ ገለጻ ከሆነ ይህ ዓላማ ቀድሞው በተደራጀ በኦነግ ስም በሚንቀሳቀሱ የቦምብ ጥቃት ማድረስ በሚችሉ አባላት አማካኝነት መሆን እንዳለበት የሚያስችል ስምምነት ላይ መድረሱን ተከትሎ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ተቀባይነት የላቸው በተለይም በኦሮሞ ብሔር ዘንድ እንደማይፈልጉ አድርጎ ለማሳየት በሚረዳ መልኩ ጥቃቱን ለመፈጸም አቅደው መንቀሳቀሳቸውን በክሱ ተጠቁሟል። ለዚህ ደግሞ በኬንያ የምትኖር ገነት ታምሩ ወይም በቅጽል ስሟ ቶሎሺ ታምሩ በምትባል የቡድኑ አባል አማካኝነት ተልዕኮ እንደተሰጣቸው በክሱ ተገልጿል። አንደኛ ተከሳሽ ጌቱ ግርማ ከዚህ ሴት ጋር ሰኔ 2010 በስልክ በመገናኘት ለጠቅላይ ሚኒስትር ዶክተር አብይ አህመድ የድጋፍ ሰልፍ መካሄድ የለበትም፣ መሰረታዊ ለውጥ አልመጣም፣ ሰልፉን የጠራው ገለልተኛ ወገን ሳይሆን ኢህአዴግ ነው፣ ኤችአር 128 ተባለውና በአሜሪካ ኮንግረስ የተላለፈው ውሳኔ ተግባራዊ እንዲሆን ያደርጋል በሚል ሰልፍ እንዲበተን አድርጉ የሚል ተልዕኮ እንደተቀበለም ክሱ አመልክቷል። አንደኛ ተከሳሽ ጌቱ ግርማ ከሁለተኛ ተከሳሽ ብርሃኑ ጁፋር ጋር በሰኔ ሱሉልታ ላይ ስለ ተልዕኮ በመነጋገር ቦምብ እንዲዘጋጅ ቦምቡን የሚወረውር እንዲያፈላልግ ተነጋግረው ለሶስተኛ ተከሳሽ ጥላሁን ጌታቸው ደውሎ ቦምብ የሚወረውር ሰው እንዲፈልግ ተልዕኮ መስጠቱም ክሱ ያሳያል። ሁለተኛ ተከሳሽ ያዘጋጀውን 2F1 ቦምብ እንዲሁም አንድ የጭስ ቦምብ በአንደኛ ተከሳሽ ቤት ማስቀመጥ፣ ከሱሉልታ በመነሳት ሰልፉን መቀላቀል፣ በሶስተኛ ተከሳሽ አማካኝነት ቦምቡን በማፈንዳት ሙሳ ጋዲሳና ዮሴፍ አያሌው የተባሉ ግለሰቦች ላይ የሞት፣ 165 የሚሆኑ ሰዎች ላይ ደግሞ ከባድና ቀላል ጉዳት ማድረሳቸውን በክሱ ጠቅሟል። በዚህ መሰረት አቃቤ ሕግ የሽብር ወንጀል ክስ መስርቶባቸዋል። ተከሳሾቹ ክሱ የተነቦላቸው የእምነት ክህደት ቃል ለመስጠት በግልና በመንግስት ከሚቆሙላቸው ጠበቆች ጋር ለመመካከር አጭር ቀጠሮ እንዲሰጣቸው ጠይቀዋል። የዋስና መብታቸውም እንዲከበርላቸውም በመጠየቅ አቃቢ ሕግ በኩል የተመሰረተባቸው የሽብር ወንጀል ክስ ዋስና የሚከለክል መሆኑን በመጥቀስ ጥያቄያቸው ውድቅ እንዲሆንም አመልክተዋል። ግራ ቀኙን የመረመረው ችሎቱ የዋስና ጥያቄያቸውን ውድቅ በማድረግ ከጠበቆቻቸው ጋር ተመካክረው ቀጣዩ ሂደት እንዲከናወን ለጥቅምት 2 2011 ዓ.ም ተለዋጭ ቀጠሮ ይዟል። ዘገባዊ ሪፖርተራችን ጥላሁን ካሳ ነው። አስረኛው የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ድርጅት ዴደን ዲጂታል ጉባኤ በሐዋሳ ዛሬ ተጀምሯል።